በኢትዮጵያ አዲስ የማክሮ ኢኮኖሚ ማሻሻያ ፕሮግራም ፖሊሲ ይፋ ተደርጓል የተሻሻለው የማክሮ ፖሊሲ የሀገር ውስጥ ምርትና ምርታማነትን ለማጠናከር ፈጠራና ኢንቨስትመንትን ከፍ የሚያደርግ እንዲሁም የሀገሪቱ ኢኮኖሚ ይረጋጋ ዘንድ ወሳኝ ሚና እንዳለው ከወጣው ፖሊሲና ከዘርፉ ምሁራን ይደመጣል የኢፍድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሀገሪቱ ከፍተኛ የስራ ኃላፊዎች ዘርፉ ከሚመለከታቸው አካላት ጋር የፖሊሲውን አስፈላጊነትና ትግበር አስመልክተው ውይይት አድርገዋል ፖሊሱ ከፍተኛ ጥናት ተደርጎበት በተለይም አነስተኛ ደሞዝ ተከፋይ የሆነውን አካል ተጠቃሚ የሚያደርግ ስለመሆኑም አንስቷል። በአሁኑ ደሞዝ ማሻሻያ ከዘጠና ቢሊየን ብር በላይ ተጨማሪ ሀብት ጠይቆናል ከ ቢሊየን ብር በላይ ምን አይነት አፕሮች ተከተል ታች ያለው 1500 ብር የሚበላው የመንግስት ሰራተኛ መቶ እጥፍ ደሞዙን ጨምርነ 300 እጥፍ በኢትዮጵያ ታሪክ ታይቶ አይታወቅም ላይ ያለውን እስከ 25 ሺህ በላይ ያለውን ለጊዜው ታገሰናል ነው የጨመር ታች ለሚጎዱት ይሄ ሪፎርም ሰዎች ላይ በርከት ያለ ሀብት ጨምረን ትንሽ ሻልሻል ያለና ለተወሰነ ጊዜ የሚቋቋሙ ሰዎች ደግሞ አቆየን ይበቃቸዋል ማለት አይደለም እነሱም ቢሆኑ በንጽጽር ግን በጣም እያለቀሰ የሚያድረውን ሰራተኛ ማገዝ አለብን ነው ዓለም አቀፉ የገንዘብ ተቋም ወይም አይኤምኤፍ ከ1948 ዓ ም ጀምሮ ከኢትዮጵያ ጋር በፕሮግራም መስራት ጀምሯል ያሉት ጠቅላይ ሚኒስትሩም አሁንም ግን ዶላር የማመንጨት አቅማችን ዝቅተኛ ስለመሆኑ አንስተዋል የማክሮ ኢኮኖሚ ፖሊሲ ትግበረውም ይህን የዶላር ችግር ለመፍታት አጋሽ ስለመሆኑ አብራርተዋል በቂ ዶላር መነጭም ፍላጎታችን ደግሞ ትልቅ ነው የሀገር ውስጥ ምርት መጠቀም ላይ እንደ ማህበረሰብ ይቀረናል ገና በዚያ ምክንያት የዶላር ፍላጎታችን ከፍተኛ ነው በፍላጎትና አቅርቦት መካከል ቅድም ተነሳው ከፍተኛ ክፍተት አለ ያ ለመሙላት ፕሮዳክቲቪቲ አንዱ መንገድ ቢሆንም እኛም ማናመርታቸው ጉዳዮችን ደግሞ ለመግዛት የሚያስችል አቅም መፍጠር ይጠይቃል አንዳንድ ሀገራት ደግሞ በአፍሪካ የአመርቱና ምርጥ ምርጡን ኤክስፖርት አድርገው ትንሽ ዝቅተኛ ኳሊቲ ያለውና የማይረባውን ሎካል ይጠቀማሉ አፍሪካ ውስጥ እኛ ጋር ተመልከቱ ቡናን ቡና እኮ በአለም ላይ በጣም ከሚጠቀሙ ሀገራት አንዷ ኢትዮጵያ ነች ቡናውን ጠጥተን ጠጥተን ሲተርፍ እኮ ነው ኤክስፖርት የምንለው ብዙ ሳንጠቀም ኤክስፖርት የምናደርገው ምናልባት አበባ ካልሆነ በቀረ ሁሉም የእኛ ኤክስፖርት አይተሞች ሎካሊ የምንጠቀምባቸው ናቸው ሁሉም ነገር ተጠቅመን ካበቃን በኋላ ትርፍ ነው የምንሸጠው ፖሊሲው ውዳ የሚጎዳበትን አካሄድ የሚያስወግድ ነገር ግን ህገ ውጥ ነጋዴና በንግድ አሻጥር የተሰማሩ አካላትን ስርዓት የሚያስይዝ ይሆናል ልንባይ ብዙም አይነገርላቸው ከፍተኛ ጉዳት የሚደርስባቸው ሰዎች አሉ ኮንትሮባንዲስቶች በጣም ይጎዳሉ ወርቅ ማጭበርበር ይቸገራሉ ቅባትል ማጭበርበር ይቸገራሉ ከጎረቤት አገር ጋር ማሻጠር ይቸገራሉ ማርኬቱ እዚያም እዚህም ኩል ከሆነ ሰው በባህሪው ቢፈልግም በአብዛኛው ሌጋል መንገድ ይከተላል ኮንትሮባንዲስቶች ስለማይመቻቸው ዩቱበር እየገዙ ሊንጫጩ ይችላሉ ግን አያስቆሙ ነው እኛ ማስቆም አይችሉም ዳህ እንዳይጎዳ እንሰራለን እነሱን ደግሞ እንመክራለን እስካሁን የዘረፋችሁት ይበቃል አሁን ወደ ህጋዊ መንገድ ግቡ ላቸዋለን አፕሮች እሱ ነው እንጂ ይሄ ነገር ሲመጣ ጣጣ አለው ብሎ የሚንጫጫ ሰው ጉዳት የሚያርፍበት ሰው የለም ማለት አይደለም ከለውጡ ማግስት ጀምሮ የኢኮኖሚ ማሻሻያ መኖር እንዳለባት ታምኖ ሲሰራ የቆይና አዲስ ጅማሪ ሆኑ የገለጹት ጠቅላይ ሚኒስትር ዶክተር አብይ አህመድ የማክሮ ኢኮኖሚ ፖሊሲው ኢትዮጵያ የዓለም ገበያን በቀጥታ እንድትቀላቀል አጋዥ ነው ብለዋል ወደ ዓለም ተቀላቀል እንጂኛ ከዓለም አልወጣንም አምስት ስድስት ከተዘጉ ሀገሮች ወጥተን ስራ እየሰሩና ና ወደሚያድጉ ሀገራት ስታግናንት ያልሆነ ኢኮኖሚ ወዳላቸው ሀገራት ነው የገባ ነው እንጂ በዚህ ሂደት እኛ ከሌላ ተአምር ተፈጥሮ ከዓለም ወተን ለብቻችን የተነጠልን አይደለም ሶስተኛ ሲኤፍቲ እኮ ፈርመናል በአፍሪካ ውስጥ ኮመን ፍሪትሬድ አግሪመንት ፈርመን አብረን ነግዳለን ብለን አለም አፍሪካ እየተዘጋጀ ባለበት ሁኔታ እኛ እንዴት ልንሰራ ነው ነገ እንደዚህ አይነት ቦልድ ዲሲሽን ካልወሰድን በስተቀረ ውሎ አድሮ ኢትዮጵያን ተጠቃሚ አያደርጋት ሌላው ግን አሳዛኙ ጉዳይ የኛ ወርቅ ስማግል ይደረጋል የእኛ የቅባት እህል ስማግል ይደረጋል የቁም ከብት የኢትዮጵያ ቁም ከብት ጎረቤት ሀገር ሄዶ ኤክስፖርት ይደረጋል እና ለመዘረፍ እንዴት ይሄን ያክል ፈቃደኛ እንሆናለን ብሱ ፖሊሲ የጥቁር ገበያ ወይም ብላክ ማርኬት ዝውውርን የሚቀንስና ንግድ ባንክን ከውድቀት ለመታገዝ አጋዥ ስለመሆኑም ተመላክቷል ኮመርሻል ባንክ መዳን ያለበት ተቋም ነው በጣም ኢምፖርታንት ኢንስቲቱሽን ነው በእኛ በመንግስት ፖሊሲ አሰራር ድካም ምክንያት ከፈረሰ ግን ፕራይቬት ባንኮች ቅድም እንደተነሳው ውስን አቅም ያላቸው የባንክ ላይ እምነትም ከተሸረሸረ እናንተንም ያምናችሁ የለም እንኳን እናንተ የመንግስት ፈርሷል ትጠፋላችሁ ማለት ነው ንግድ ባንክን ስናድን ሁሉን ባንኮች እንዳዳን መታሰብ አለበት ይሄ ሪፎርም አንዱ በጣም ቁልፍ መከራከሪያ የነበረው ንግድ ባንክን ማዳን አለብን የሚል ነው ውሳኔው ከፍተኛ ስራዎችን የሚጠይቅና ደፋር ክትትል የሚያስፈልገው ነው ሰበቡን ተጠቅመው ንግድ የሚያዛቡ አካላት ላይም እርምጃ እንደሚወሰድ ጠቅላይ ሚኒስትሩ አመላክተዋል አደገኛ ጥንቃቄ የሚያስፈልገው ኤሪያ ስግግብ ነጋዴ ነው ስግግብ ነጋዴ አላግባብ ዋጋ ከጨመረ አንደኛ ስራ ያበዛብናል እኛ ሌላውን ስራ ትተን እዛ የሌባና ፖሊስ ጨዋታ እንጀምራለን ሁለተኛ ያልተገባ ጉዳት ማህበረሰቡ ላይ ያሳርፋል ማህበረሰቡ አስፈላጊውን መረጃ እንሰጣለን ሎ ኢንፎርስመንት ኤጀንሲስ ግልጽ መመሪያ እናቅዳላቸው መንግስትና ህዝቡ ተባብረው ስግብግብ ነጋዴዎች ካላግባብ እንዳይጠቀሙ የማስተካከያ እርምጃ ይወስዳሉ